ህብረ ብሔራዊነታችን በመከባበር ላይ ተመስርቶ አንድነታችንን በሚያጠናክር መንገድ ሊቃኝ ይገባል ሲሉ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ተናገሩ። ምክር ቤቱ የህዝብ ለህዝብ ግንኙነትን ለማጠናከር እየሰራ መሆኑንም አፈ ጉባኤዋ ገልጸዋል። ማማነሽ ገኔ ተጨማሪ አላት። ጳጉሜን 4 ህብረት ለሰላማችን በሚል መሪ ሐሳብ ታስቦ የሚለውን የህብር ቀን በማስመልከት የአማራ ክልል ምክር ቤት ጽህፈት ቤት ከሰራተኞቹ ጋር በመሆን እለቱን አክብሯል። እለቱን በማስመልከት መልእክት ያስተላለፉት የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ኢትዮጵያ የብዝሃ ሃይማኖት፣ ቋንቋ፣ ባህል፣ ሐሳብና ታሪክ ህብር ውጤት መሆኗን ገልጸዋል። ሁሉም ብሔር ብሔረሰቦች የሚኖሩባት፣ ብዙ ቋንቋ የሚነገርባት፣ ብዙ ታሪክና ባህል ያላት ሀገር ናት። እነዚህን አቻችሎ አክብሮ ተከባብሮ መኖር ለጥንካሬያችን ትልቅ መሰረት ሆኖ ዛሬ የደረስንባት እንድንደርስ እድል የፈጠረ ነው። ከፋፋይ እሳቤዎችን በጋራ በመታገል አንድ በሚያደርጉን ጉዳዮች ላይ ማተኮር እንደሚገባም አፈ ጉባኤዋ ገልጸዋል። ልዩነታችንን በማስፋት አንድነታችንን ማሳሳት እሳቤ አድርገው የመጡ የፖለቲካ ሀሳቦች፣ የተተገበሩ ተግባራቶች ተደማምረው እዛም እዚህም ለሚታዩ ችግሮች እንደ አንድ መነሻ ሆነው ይገኛሉ። ህብረ ብሔራዊነታችን ወይንም የቋንቋ ልዩነታችን፣ የሃይማኖት ልዩነታችን፣ የባህል ልዩነታችን በመከባበር ላይ ተመስርቶ አንድነታችንንም ደግሞ በሚያጠናክር ሁለቱንም እኩል ትርጉም በመስጠት ለአንዱ የተለየ ጫና መፍጠር ሳይሆን አንድነታችንን ለመጠናከር በውስጣችን ያሉ ልዩነቶችን በተገቢው አውቆ ማክበርና መቻቻል፣ በዛም ልዩነት ውስጥ የኢትዮጵያ አንድነትን ማጠናከር የሚቻልበት እሳቤ ተይዞ እየተሰራ ነው። እርስ በርስ የመደጋገፍ፣ ስለ አንድነት፣ አብሮነትና መቻቻል እሴቶች በሀገራዊ ስሜት በጋራ መስራት እንደሚገባም አፈ ጉባኤዋ መልእክት አስተላልፈዋል።